የሀገሬ ልጆች እንዴት ናችሁ? ይህንን ቪዲዮ የምትመለከቱ በሙሉ እንኳን በሰላም መጣችሁ። ሁሌም ለእናንተ ይጠቅማል ያልኩትን ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ የማሳያችሁ ለፊት የሚሆን ነው። ለፊት የሚሆን ማስክ ነው ወይም ሆድ ነው ይዤላችሁ የመጣሁት። ተከታተሉኝ። እሺ፣ ፊታችንን እንዴት መንከባከብ እንደምንችልና ፊታችን ያለምንም ክሬም ምንም ሳንቀባ ይሄንን ብቻ እየተጠቀምን ፊታችንን እንዴት ውብ እንደምናደርግ የሚያሳይ ውህድ ነው ይዤላችሁ የመጣሁት። ተከታተሉኝ። እሺ፣ የሚያስፈልገን ኦትስ ነው፣ አጃ ማለት ነው። ያው እንደምትመለከቱት ይታያችኋል ብዬ አስባለሁ። ይሄንን ይመስላል። ይሄንን ከማንኛውም ሱቅ ወይም ገበያ መግዛት ትችላላችሁ፣ አለ የትኛውም ሀገር ማለት ነው። ይሄ ያስፈልገናል። ሌላው ደግሞ ወተት ያስፈልገናል። ወተት ያስፈልገናል እና እኔ ይሄንን ከገዛው በኋላ ዱቄቱን ስላላገኘው ፈጭቼዋለሁ። ቪዲዮ እንዳይረዝም ፈጭቼ አስተካክዬ ነው ይዤ የመጣሁት። እሺ፣ የሚያስፈልገን አንድ ማንኪያ አጃ ያስፈልገናል። ይሄው አንድ ማንኪያ አጃ ተጠቅሜያለሁ። እናንተ እንደፈለጋችሁ መጠቀም ትችላላችሁ። ብዛቱ እንደየፊታችሁ መጠን ነው። ከዛም ወተት ያስፈልጋል። ይሄው ወተቴን እጨምራለሁ። እስከሚበቃው ድረስ በማንኪያ አልወስንም። ወተቱንም አጃውንም እናንተ እያያችሁ መጨመር ትችላላችሁ። ምንም ችግር ያለው ነገር አይደለም። ይሄ በቤት ውስጥ የሚዘጋጅ ነገር ነው። ቤት ውስጥ የምንመገበው ከቤት ውስጥ የምናገኘው ነገር ነው። ምንም አይነት አሲድ ኬሚካል ስለሌለበት ምንም አይነት መጠን አያስፈልገውም። ልክ እንደሚያስፈልጋችሁ እያያችሁ ጨምሩ። ይኸው ይሄ በጣም ጥሩ ነው ለፊት በጣም ጥሩ ነው። አጃና ወተት ነው ያደባለኩት ማለት ነው። በቃ እነዚህን ሁለቱን ብቻ አደባልቀን ፊታችንን ይሄው እንደዚህ አደባልቄዋለሁ። ከቀጠነም አጃ መጨመር ትችላላችሁ። እንደ ክሬም መሆን አለበት። ከዛም በኋላ ፊታችን ላይ ፊታችንን በደንብ በንጹህ ከታጠብን በኋላ ጽድት ካረግን በኋላ ፊታችንን ያነሳን እንቀባለን ማለት ነው። ከተቀባን በኋላ ለ30 ደቂቃ ፊታችን ላይ እናቆየዋለን። ከዛም በኋላ ሳሙና አትጠቀሙ፣ ዝም ብላችሁ በውሃ ብቻ ታጠቡ። ራሱም ልጭ ብሎ ይወጣል እና በጣም ቆንጆ ነው ይሄ። ምንም አይነት ይህንን ተቀብተን ምንም አይነት ክሬም አያስፈልገንም። እሱ ራሱ እንደ ክሬም ነው። በጣም ቆንጆ ነው። ፊታችንን ቆንጆ ያደርግልናል እና ኬሚካል ነገሮችን ክሬም ነገሮችን ከምንቀባ እንደዚህ በቤት ውስጥ የምናዘጋጀውን እየተቀባን ፊታችንን ብንከባከብ ጥሩ ነው እላለሁኝ። እና ተጠቀሙት፣ ለውጥ ታገኛላችሁ። አጃ በጣም ጥሩ ነው ለፊት። አጃ ከአበባ ውሃ ጋር መጠቀም ትችላላችሁ። አጃ በውሃም መጠቀም ትችላላችሁ። በውሃም በጥብጣችሁ መጠቀም ትችላላችሁ፣ ወተት ካላገኛችሁ ማለት ነው። ሆትሜል ወይም ደግሞ አጃ ለስክራብን መጠቀም እንችላለን። ስክራብ ስላችሁ ፊታችንን ማሸት፣ ለፊታችን ማዘጋጀት ማለት ነው። ግን ስንጠቀም እንደዚህኛው ማድቀቅ የለብንም። ሸርከት ነው የምናረገው ስንፈጨው ማለት ነው። ለስክራብ ስለሆነ ስክራብ ማለት የሞተ ቆዳ ፊታችን ላይ ማንሳት፣ ቆሻሻ ማንሳት ማለት ነው። የሞተ ቆዳ ቆዳችን የፊታችን ቆዳ በየ28 ቀኑ ስለሚለወጥና ስለሚቀየር ያ የሞተ ቆዳ ደግሞ ፊታችን ላይ ቆሻሻ ሆኖ ስለሚቀር ያንን ለማንሳት ያገለግላል ማለት ነው። በየ28 ቀኑ ነው ያንን ማድረግ ያለብን እንጂ ስክራብ በየቀኑ ማድረግ የለብንም፣ ወይም ደግሞ በየሳምንቱ ማድረግ የለብንም። በወር አንዴ ነው ስክራብ የሚደረገው ማለት ነው። እና እንደዛ ማዘጋጀት እንችላለን። ይህንን
ሸርከት አድርገን ከፈጨን በኋላ ከወተት ጋር እናደባልቃለን። ካገኘን ደግሞ አልመንድ ዘይት አንድ ማንኪያ የሚሆን ብንጨምርበት ቆንጆ ነው። ይህንን ዘይት የምትጨምሩት ፊታችሁ ቅባታማ ወይም ሞዛማ ያልሆናችሁ ብጉር ፊታችሁ ላይ የሌለ ከሆነ ይህንን ዘይት ጨምራችሁ መጠቀም ትችላላችሁ፣ አልመንድ ዘይት ማለት ነው። ከሌለም ችግር የለውም፣ በወተትና በአጃ ብቻ ማሸት ይቻላል። ወተቱም ደግሞ ካልተገኘ በአበባ ውሃም ማዘጋጀት ይቻላል፣ እንደዛም አድርጎ መጠቀም ይቻላል። እና በጣም ቆንጆ ነው፣ አጃ በጣም ቆንጆ ነው። እንደውም ጸጉር ቤቶች ወይም ደግሞ ኢትዮጵያ ላይም ቢሆን በአጃ የተስተካከለ ወይም የተዘጋጀ ትሪትመንት ውህድ በጣም ውድ ነው። አንዴ ላዘጋጁትና አንዴ ላስተናገዱት ላሹት ብዙ ገንዘብ ነው የሚያስከፍሉት ማለት ነው። እናንተ ያው የምታዩ እንደዚሁ አይታችሁ ማዘጋጀት ትችላላችሁ። በጣም ይህንን ምላችሁ ከኢትዮጵያ ብዙ ተከታይ ስላለኝ ነው፣ ስላየሁኝ ነው። ኢትዮጵያ ላይ ሁለተኛ ደረጃ እኔን ቻናል የምትከታተሉ ኢትዮጵያ ነው፣ ብዙዎቻችሁ ትከታተላላችሁ። በጣም አመሰግናለሁኝ። ጥያቄም ካላችሁ መጠየቅ ትችላላችሁ፣ በተቻለኝ መጠን እመልሳለሁ ማለት ነው። አንደኛ ላይ እኔን ቻናል የምትከታተሉት ዩኤስኤዎች ናችሁ፣ በጣም አመሰግናለሁ፣ እዛ ያላችሁ ኢትዮጵያውያን ማለት ነው። ሁለተኛ ላይ ኢትዮጵያዎች ናችሁ፣ ሶስተኛ ላይ ደግሞ ሳውዲዎች ናችሁ። ሳውዲዎች እንደውም አንደኛ ላይ ጠብቂያቸው ነበረ፣ ግን እነሱ ሶስተኛ ደረጃ ላይ ናቸው። ኢትዮጵያ ሁለተኛ በመሆኗ በጣም ደስ ብሎኛል። አገራችን እንግዲህ ኢንተርኔት ተገንቶ ይህንን ያህል ሰው ዩቱብ ቻናል የሚከታተል ከሆነ በጣም ደስ የሚል ነው። በጣም ነው ደስ ያለኝ ማለት ነው። ለሁለተኛ ጊዜም ያው ይህንን ስላየሁኝ እናንተን ያካተተ እናንተ ማግኘት በምችሉት ነገር ነው የምሰራው ማለት ነው። ባለፈው የሆነች ልጅ የሽበት ማጥፊያ ብዬ በሰራሁት ቪዲዮ ላይ ኬሪ ቅጠል እኛ የማናገኘውን ለምን ትሰሪ ያለሽ አረብ ሀገር ላለው ብቻ ነው ወይ የምትሰሪው ብላ ኮመንት ሰጥታኛለች። እሷ በሰጠችኝ መሰረት ነው ዳሽ ቦርዴ ላይ ገብቼ ኬት ኬት እነማን እነማን እንደሚከታተሉ ገብቼ ሳይ በሚገርም ሁኔታ ከኢትዮጵያ ሁለተኛ ላይ ሁለተኛ ደረጃ አግኝቻቸዋለሁ ማለት ነው። በጣም አመሰግናለሁኝ። እሺ፣ እናንተን የሚያማክል ነው የምሰራው ደግሞ ኬሪ ቅጠል ሽበት ማጥፊያ እኛ ሳናቀው ቀርተም ወይም ደግሞ ስሙን ሳናቀው ነው እንጂ ኬሪ ቅጠል ኢትዮጵያ ውስጥ አለ፣ ሞልቷል። የሚሸጥ ሳይሆን በየአካባቢው በየጫካው ምናምን ነው የሚገኘው፣ ግን ስሙን ነው ስሙን ያወቀ የለም። እኔ እንደውም ኮሜንት ላይ ስሙን የምታውቁ ካላችሁ ጻፉ ብዬ ነበረ፣ ስሙን ማንም የጻፈ የለም ያወቀ የለም ማለት ነው። እና ስሙን ማጣት ነው እንጂ ኬሪ ቅጠል ኢትዮጵያ ውስጥ አለ። ኬሪ ቅጠል ለሽበት ብቻም አይደለም፣ ለጸጉር ወዝ በጣም ቆንጆ ነው፣ ለጸጉር ያሳድጋል፣ በጣም ቆንጆ ነው። እና አልመንድ ዘይት ራሱ በኬሪ ቅጠል ከኬሪ ቅጠልና ከአልመንድ ቅጠል ነው የሚሰራው ማለት ነው። እና ኬሪ ቅጠል ኢትዮጵያ ውስጥ አለ። እስቲ ለማንኛውም አፈላልጌም ቢሆን ስሙ ምን እንደሆነ እነግራችኋለሁኝ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። እንደምትወዱት ተስፋ አደርጋለሁኝ። ተጠቀሙት፣ በጣም ለውጥ ታገኛላችሁ። አጃ በጣም ቆንጆ ነው። ዛሬ ገና እዚህ ቻናል ላይ የመጣችሁ ካላችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ከወደዳችሁት ላይክ አድርጉ። ያልገባችሁ ጥያቄ ካለ ኮሜንት ላይ ጠይቁኝ፣ እመልሳለሁኝ። የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። ቻው።